ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ደህና ናችሁ ወይ? የመቹ ቤት ነው። እኔ ደግሞ ሮዝ ምስቲካ ነኝ። በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁ። ታስታውሱ እንደሆነ ከሳምንታት በፊት ቤታችን ውስጥ በጓዳችን ውስጥ አትክልት ለምን አንተክልም፣ ይህን ጊዜ ለማሳለፍ የሚል አንድ ቪዲዮ ሰርቼ ነበረ። ከዛ ደግሞ እኔ የተከልኳቸውን በወቅቱ የተከልኳቸው አሁን ውጤታቸው ምን እንደሆነ አሳያችኋለሁ ብዬ ቃል በገባሁላችሁ መሰረት ዛሬም ቪዲዮ ይዤላችሁ መጥቻለሁ። እችን አበባ የጓደኛ የሰጣችኝ ናት ብያችሁ ነበር፣ ታስታውሱ እንደሆነ። በጣም ትንሽ ነበረች ስትመጣ እና የሚገርማችሁ ከቤት ውጭ ለተወሰነ ጊዜ አስቀምጨው ነበረ እና ምንም ባለበት ነበር የተቀመጠው። በረንዳ ላይ ያደረግኩት ምንም አላደገም ነበርና ቤት አስገባሁት። ቤት ከገባ 2 ወር ሊሆነው ነው። እንግዲህ እንደምታዩት በጣም አድጓል። በጣም ሌላው የገረመኝ ነገር እኔ ዩቱብ ላይ አይ ነበረ ፀሐይ ያለበት ቦታ ላይ አትክልቶቹ ዘንበል ብለው እንደሚያድጉ አንዳንድ ቪዲዮዎች አይ ነበርና ይህንን አትክልት ካስቀመጥኩት በኋላ ብዙ ጊዜ አላዟዟርኩትም፣ አንድ አቅጣጫ ላይ ነበርና እንደምታዩት በዚህ ሳይድ በደንብ እንትን ብሏል፣ ዝንፍልፍል ብሏል አይደል? አምሯል። በዛኛው በኩል አነስ ብሏል እንደዚህና ይሄ አሁን እንዲያውም ማዟዟር ከጀመርኩ በኋላ ሁሉም ትንሽ እኩል አስተዳደግ እየመጡ ነው። በፊት ላይ ግን ይሄኛው በጣም ወደ ውስጥ ገባ፣ ገና ምንም ያላደገ ሆኖ በዚህ በኩል ደም ዘንፈል ያለ ሆኖ ነበር እና ቤታችን ውስጥ አትክልት ስንተክል ፀሐይ ያለበትን ቦታ ላይ በአንድ ሳይድ ብቻ ማድረግ የለብንም ማለት ነው። ማዟዟር አለብን የፀሐይ ብርሃን እንዲያገኝና እንደዚህ ቤት ውስጥ በመግባቱ ይህ አትክልት ምን እንደሚመስል ተመልከት። በጣም ያምራል። በተለይ ደግሞ እዚህ ጋ ነው እቃ ማጥበው፣ እዚህ ጋ ነው ወጥ ምሰራው ምናምን እና ጥሩ ስሜት ይፈጥርላችኋል። ቆንጆ ቆንጆ ነገሮች አጠገባችሁ ሲሆኑ እና ጽድት አድርጋችሁ በቃ ቢሮችሁ እንዳላችሁ አድርጋችሁ ማሰብ ትችላላችሁ። ለነገሩ ጓዳችን ቢሮችን ነው አደለ? ስለዚህ ይሄ እንደዚህ ሆኖ አድገዋል። ጤና አዳሜን ተመልከቱት። እንግዲህ ይሄ ጤና አዳም ሲተከል ምን ይመስል እንደነበረ ሊንኩን ከላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። እና አሁን እንደምታዩት እንደዚህ እያደገ ነው። እዚህ ጋር የደራረቁት ያው መጀመሪያ ሲተከል የነበረው ቅጠሉ እነሱ እየደረቁ ናቸው እና ሌሎቹ ግን ያው በደንብ እያፈራ ነው። በጣም ደስ ያለኝ የሚገርማችሁ በቃ ኦልሞስት የኔ ጤና አዳም ብዙ አልወድም ነበረ፣ ሽታው ራሱ በጣም ያስጠላኝ ነበር። አሁን ጥቅሙ ብዙ ነገር የገባኝና ቤቴ ውስጥ ተክዬ ይሄ ስለሆነልኝ ደስ ብሎኛል። በነገራችን ላይ እያንዳንዷ የምናረጋት ጥቃቅን ነገር በተለይ በዚህ ወቅት ለአይምሯችን ጥሩ ስሜት ይፈጥራል። ለራሳችን ጥሩ ቫሊዩ እንዲኖረን ሀሳብ ይሄ ሁሌ ብዙ ነገር ብዙ ጊዜ እነግራችኋለሁ። ሀሳባችሁን መስረቅ ላለሁ ከጭንቀት ቤት ውስጥ ስትቀመጡ ብዙ ነገር የሚያሳስባችሁ ነገር ይኖራል። ከቤት መውጣት ትፈልጋላችሁ፣ ወዲያ ወዲህ ማለት ትፈልጋላችሁ፣ ስራ መስራት ትፈልጋላችሁ። ከዛ ደግሞ ይሄ በሽታ መቼ ነው የሚያልፈው ትላላችሁ እና ከዛ ሁሉ ነገር ሀሳባችሁን መስረቂያ አንደኛው መንገድ ነው ብዬ ነው የማስበው እና ደስ ይላል። አሁን ይሄኛው በነገራችን ላይ ይሄ ሳህን ጎድጓዳ ሳህን አንደኛው ልጅ የሚመገብበት የነበረው ሳህን ነው እና ወረወረው እና ተሰበረ። እዚህ ስር አይታይም ዘቀዘቅብኛል እንጂ መሀል ላይ እንትን አለ ተሰበረ። ከዛ ይኸው ቆንጆ አትክልት መትከያ ያደረግኩት ማለት ነው። አንደኛውን ጤና አዳም ወደዚህ አዟዟርኩት እና እንደምታዩቸው እዚህ ጋር አዳዲስ ችግኞች እየወጡ ነው፣ አድጓል። ይሄ የደረቀው ደግሞ ያው እነዛ መጀመሪያ ሲተከል የነበረው ነው እና ምን ማድረግ እንችላለን? ቤታችን ውስጥ ባሉን እቃዎች ለዘይት ምንድን ነው ዘይት ስንገዛ የምንገዛባቸው እቃዎች አሏል። እነሱን በደንብ ሙልጭ አድርገን አጥበን ከስር በሳህን እናደርጋቸውና አፈር አድርገን የምንፈልገውን ነገር መትከል እንችላለን። እንደዚህ አይነት ጎድጓዳ ሳህኖችን ከምንጥላቸው ጌጣጌጥ ማስቀመጫ ይሆናሉ፣ አትክልት መትከያ ይሆናሉ፣ ብዙ ነገር ማድረጊያ ይሆናሉ። እዚህ ጋር ገና አላደገም፣ አያችሁት? የወጣ ነው። ይሄ ደግሞ ሎሚ ነው። በጣም የሚገርማችሁ ሎሚውን ፍሬውን ካወጣ በኋላ አጥቤ አድርቄ እዚህ ውስጥ ጨመርኩትና እንግዲህ አንድ ወር ምናምን ሊሆነው ነው ችንታን የወጣው። በሂደት ደግሞ እናያለን፣ አሳያችኋለሁ ምን ሊሆን እንደሚችል። በነገራችን ላይ እዚህ ውስጥ ደግሞ እንደ ማዳበሪያነት እንግዲህ ዩቱብ አንዱ መማሪያችን ነው አይደለም? እዛ ላይ ስመለከት የሻይ ቅጠል እነዚህ የሚነከረው ሻይ ቅጠል የለም የእሱ የሚነከረው ለማዳበሪያነት ያገለግላል የሚል ነገር አይቼ ነበርና እሱንም እዚህ ዜጋ እንደምታዩት ጨምረዋለሁ። አንድ ቦታ ላይ ከነ ቲባጉ ከነ እንትኑ ጥቅሉን የጨመርኩት፣ ሌላ ቦታ ላይ በትኝ የጨመርኩት እና የትኛው እንግዲህ
የተሻለ እንደሚሆን ኤክስፐሪመንት አረጋግጣለሁ ማለት ነው። ሁሉ ነገር በሰማነው ብቻ ሳይሆን ራሳችን ስንሞክረው በደንብ ጥሩ እየተማርን ለሌላም ሰው ስናስረዳ ኮንፊደንስ ይኖረናል። ይሄኛው እንዲህ ነው የሚሆነው፣ ይሄኛው እንዲህ ነው የሚሆነው ብለን ለመናገር እንችላለን ማለት ነው። እዚህ ጋር ላይ ላይ የምታዩት በሙሉ ከዛ ከሸጥ ብለ ገልብጬ ያደረግኩት ነው። እና እንደዚህ በማድረግ እንግዲህ ቤቴ ውስጥ ይሄን አትክልት ተክያለሁ ማለት ነው። ነጭ ሽንኩርቱ አልተሳካልኝም፣ ተክዬ ነበር የሚገርማችሁ፣ አልተሳካልኝም እና እንደገና ልሞክር ነው። ዝንጅብልም ተክላለሁ ብያለሁ። ምን ቸገረ የመሰላችሁ? አሁን አፈር የሚባል ነገር በጣም ቸግሮኛል። እንግዲህ ከጊዜ አግኝቼ ወይም ደግሞ እዚሁ አካባቢ ሰፈሪ አካባቢ ለማግኘት ሞክራለሁ ወጥቼ። በተረፈ ለዛሬ እነዚህን ቤታችን ውስጥ የተከልናቸው አትክልቶች እንዴት አይነት ለስሜታችን ለውጥ እንደሚሰጡን እኛም የምንጠቀምባቸው ነገ ከነገ ወዲያ፣ አሁን ይሄኛው ሲያፈራ ለቡና ለሻይ ቁረጥ አድርገን ጨምረን የምንጠጣው ይሆናል፣ የምንጠቀምበትም ይሆናል። ሁለት ሶስት ጥቅም ነው ያለው። ውበት አለው ደግሞ። አሁን ልጆቻችን ሲያድጉ ስናያቸው እንዴት ነው ደስ የሚለን። ልክ እንደዛ ነው አትክልትም ሲተከል እና ለውጡን ስናየው እያደገ እያበበ እያፈራ ሲመጣ ለስሜት በጣም ደስ የሚል መነሳሳትን፣ ደስታን፣ ስኬትን በልባችን ውስጥ ብዙ ነገር ማድረግ እንደምንችል አይነት ስሜት በልባችን ውስጥ ይፈጥራል። እና አንደኛው ሁለተኛው እሱ ነው። ሶስተኛው ደግሞ እንጠቀምበታለን ማለት ነው። ጤና አዳም እንጠቀምበታለን፣ ነጭ ሽንኩርትም ቢሆን እንጠቀምበታለን። ሎሚው ደግሞ በዚህ ውስጥ እንግዲህ ያፈራል ብዬ ኤክስፔክት አላረግም፣ ግን አበባ ምናምን ያወጣል ብዬ አስባለሁ። ሌሎች ነገሮችም ስንተክላቸው አበባም እንደዚህ ስንተክል ለስሜታችን ጥሩ ይሆናል፣ የምንጠቀምበትም ነገር ይሆናል። እና በተለይ በዚህ ጊዜ ደግሞ እናቶች አባቶችም ጭምር ቤት ውስጥ ቁጭ ከምትሉ ሙሉውን ቀን ቴሌቪዥን ላይ ከምታሳልፉ ወይ ደግሞ ተኝታችሁ ከምታሳልፉ ወይም ደግሞ ልጆቻችሁን ለማስጠናት በቃ በድካም ውስጥ ብቻ ከማሳለፍ እንደዚህ አይነት ነገሮች ላይ ራሳችሁን ኢንጌጅ ማድረግ ለጤና በጣም ይጠቅማል። በጣም በጣም ነው ጥቅም ያለው። እና ሌሎች ነገሮችን ማድረግ ትችላላችሁ። ይሄን ብቻ አይደለም አክቹዋሊ፣ ሌላም ነገር ቤት ውስጥ ማድረግ ይቻላል። የቤት ውስጥ ብዙ ነገሮች መስራት ይቻላሉ። ከዚህ በፊት ሁለት ነው ሶስት ቪዲዮዎች ሰርቻለሁ፣ ቤት ውስጥ ሆነ ልንሰራቸው የምንችላቸው ስራዎች። እነሱም ሊንኮቹን ታች ዲስክሪፕሽን ቦክሱ ላይ አስቀምጥላችኋል፣ እነሱንም ማየት ትችላላችሁ። እናንተም ደግሞ በየቤታችሁ ብዙ የስራ ሀሳብ ይኖራችኋል እና እነሱን መስራት ፕላን ማድረግ ወደፊት ምን ማድረግ አሁን ይሄ ነገሮች ሲስተካከሉ ምንድነው ልናደርግ የምንችለው ምንድነው ልንሰራ የምንችለው ብሎ ማሰብም ይህንን ጊዜ ለበጎ መጠቀም እንችላለን። እና ለዛሬ ይህንን የሰራሁትን የአትክልቴን እድገት ላሳያችሁ ብዬን የመጣሁት። ይህን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። በጣም ከታላቅ አክብሮት ጋር ምቹ ቤትንም ሼር ብታደርጉልኝ ሰብስክራይበር የሚያደርጉ ቤተሰቦችን ቁጥር ብትጨምሩልኝ በጣም ደስ ይለኛል። ሌሎቹንም ቪዲዮዎች ገብታችሁ ብትመለከቱና ብዙ ቁም ነገሮችን ብትካፈሉ በጣም ነው ደስ የሚለኝ። እስካሁን ድረስ አብራችሁ ላላችሁ፣ አስተያየታችሁ ለምትሰጡ፣ ለምታበረታትኝ ሁሉ የከበረ ምስጋናዬን አቀርባለሁ። በያላችሁበት መልካም ጊዜ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ።